ሁሌም ማልደን ስንነሳ ቀናችንን በደስታ ለመምራት እንመኛለን። ፍላጎታችንና ምኞታችን እውን እንዲሆን የተቻለንን እንጥራለን። ቀናችን በሥራ የተሞላም ይሁን በመዝናናት ደስታችን ሳይጓደል ይቀጥል ዘንድ የተቻለንን ሁሉ እናደርጋለን። እያዳበርን ባለነው የቁጠባ ሂሳብ ባህላችን ተመርኩዘን ወዳጅ ዘመዶቻችን ከሚያደርጉልን ድጋፍ ጋር አጣምረን የስኬት ምዕራፍ ለመቀዳጀት አንድ እንላለን። እኛም የእርሶን ደስታ ለመጨመር ምኞቶ የተሳካ እንዲሆን ካሰቡት እንዲደርሱ ደርሰውም የበለጠ እንዲደሰቱ በየጊዜው የተለያዩ አጓጊ ሽልማቶችን ያቀርብ ነው። ከወዳጅ ዘመዶ የተላከሉትን ገንዘብ ከባንካችን ሲቀበሉም ሆነ ሲመነዝሩ እነዚህን አጓጊ ሽልማቶች እስከ መስከረም 9 ድረስ ልንሸልሞ በሁሉም ቅርንጫፎቻችን ተዘጋጅተን እንጠብቃችኋለን። ከኮቪድ-19 በሽታ ራሳችንን እየጠበቅን በሽልማቶቻችን እየተደሰትን ቀናችንን በጥንቃቄ እንምራ። ኦሮሚያ ኢንተርናሽናል ባንክ፣ የህዝብ ባንክ።